በመጀመሪያ ቲጂ ነኝ። እንደምን ዋላችሁ? ደህና ዋላችሁ? ይህንን የመሰለ እንጀራ የጥቁር ጤፍ እንዴት አድርጌ እንደጋገርኩት ይዤላችሁ መጥቻለሁ። እዚህ ጋር እርሾ አዘጋጅቻለሁ፣ ካለፈው የጋገርኩበት ነው። ሞክሩት። በዚህ ሁኔታ በጣም ቆንጆ ነው። አንድ ሳህን አነስ ያለ ነው የምጠቀመው፣ ላሳያችሁ ብዬ ነው። አንድ ሳህን ደግሞ ዱቄት አዘጋጅቻለሁ፣ ብዙ አይደለም መጋግረው። በዚህ ሁኔታ ከሞከራችሁት ምን የመሰለ እንጀራ ትጋግራላችሁ። ብዙ ጊዜ ቀይ ጤፍ ላስቸገራችሁ ማለት ነው። እንደዚህ አርጉና ጋግሩት ማለት ነው። አሁን በደንብ አርጌ ያበቃዋለሁ። ያው በፀሐይ ውሃ ነው ያቦካሁት። ቆንጆ ነው። በደንብ አርጋችሁ እሽት አርጋችሁ እንደዚህ አርጉና አብኩት። ከዛ ውጤቱን ታዩታላችሁ ማለት ነው። ብዙ ጊዜ ያው እንደምናውቀው ብዙ ሰዎች የቀይ ጤፍ እንጀራ ብዙ ጊዜ ያስቸግሯቸዋል። አሁን ግን ለዛ መፍትሄ ነው ይሄ። እንደዚህ አርጉና ሞክሩት። በቃ ቀይ ጤፍ ምንም በማያስቸግር ሁኔታ መጋገር ትችላላችሁ ማለት ነው። በተለይ አንዳንድ ሰዎች ቀይ ጤፍ ብቻ መጋገር የሚፈልጉ ሰዎች አሉና በዚህ ሁኔታ ከመከራችሁት 100% እንጀራችሁ ለስላሳና ቆንጆ ነው የሚሆንላችሁ። እንደዚህ አርጉና ሞክሩት። ይኸው እንደዚህ አርጌ አብኩቸዋለሁ ያለሁት። አሁን ለአራት ቀን ነው ማቦካው። በጣም ቆንጆ ነው። እኔ ሞክሬ ውጤት ስላገኘሁበት ለእናንተም ከጠቀማችሁ ብዬ ነው ይዤ የመጣሁት። እርግጠኛ ነኝ ለብዙ ሰው ይሄ ነገር እንደሚጠቅም ማለት ነው። ብዙ ሰው ተቸግሯል። ሌላ ነገር እየጨመረ ምናምን ነው የሚጋግረው እንጂ ጥቁር ጤፍም ብቻ ብዙም ስለማይወጣል ብዙ ሰውም ሰልችቶት የተወው ጉዳይ ነው ማለት ነው። እኔም አንድ ቤተሰቤ ነው የነገረች። አሁን እንደዚህ አድርጌ አብክቸዋለሁ። ከአራት ቀን በኋላ ደግሞ ውጤቱን አብረን እናየዋለን ማለት ነው። ለአራት ቀን ነው የማወቀው። ቆንጆ ነው የሚሆነው። ከምጣዱ ሆን ለስላሳ ነው ስታወጡት ራሱ። ብቻ አታቅጥኑት። አሁን አብረን እናያለን። አሁን ክድና አድርጌ ከአራት ቀን በኋላ ተመልሼ እመጣለሁ ማለት ነው። በጣም ቆንጆ ነው። አሁን አራት ቀን ሆኖታል ያለው። አሁን በደንብ አርጌ የሁላችሁ እንደዚህ ሆኗል ያለው። እጥብ አርጌ በደንብ አርጌ አለቅርቄ አጥበዋለሁ እና አጸደዋለሁ ማለት ነው። ይሄ እንጀራ መፍትሄ ነው። ቀይ ጤፍ ለምትጋግሩ መፍትሄ ነው። በዚህ መካከል ግን ለሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰብስክራይብ ላደረጋችሁ ሁሉ ደግሞ በጣም አመሰግናለሁ። ይህንን ቀይ ጤፍ እንጀራ ብዙ ሰው ስለሚፈልግ ከቻላችሁ ፕሊስ ሼር አድርጉልኝ። ሞክሩትና ውጤቱን ታዩታላችሁ። ከዚህ በኋላ ቀይ ጤፍ አስቸገረኝ ማለት ቀረ። በመጥበሻ ሞክሬዋለሁ፣ በምጣድም ሞክሬዋለሁ። ውጤት ስላገኘሁበት ነው ይዤላችሁ የመጣሁት። አሁንም በደንብ አድርጌ አለቀልቀዋለሁ ማለት ነው፣ እርሾ እንዳይኖረው። እንደዚህ አርጉና ሞክሩት። አሁን ያው እንደምናውቀው ገናም በዓልም እየመጣ ነው። ለዛም ጊዜም ለሁል ጊዜም ይሆነናል። በዚህ ሁኔታ ሞክራችሁ ውጤቱን ስለምትነግሩኝ አመሰግናለሁ። ለሁሉም ሰው ደግሞ ሼር አድርጉልኝ ፕሊስ፣ ይህንን ቪዲዮ ብዙ ሰው እንዲያየው ማለት ነው። እንጀራ መጋገር ቀይ ጤፍ ለሚፈልጉ ቆንጆ ይሆንላችኋል። በቃ በዚህ መንገድ ከሞከራችሁት ይሆናል። አንድ ኩባያ ውሃ ድስት ላይ አዘጋጅቻለሁ። አሁን እንዳይጓጉልብኝ ነው ውሃው ላይ የምጨምረው፣ ጋዝ ላይ አልጣድኩትም። አሁን አንድ ላይ ጥደዋለሁ ማለት ነው። በቃ ይሄ ለቀይ ጤፍ መፍትሄ። እንደዚህ አርጋችሁ ሞክሩት። አሁን አብሲቱን አድርገዋለሁ ያለሁት እንዳይጓግል ቀዝቃዛ ውሃ ላይ ነው የጨመርኩት ማለት ነው። አሁን ዛሬ ማታ ነው የማደርገው ያለሁት አብሲቱን ለነገ ማለት ነው። ነገ ጠዋት ነው አብሲቱን የምጨምረው። ዛሬ አድርጌው አድርና ነገ ጠዋት ጨምረዋለሁ ማለት ነው። አሁን እንደዚህ አድርጌ በደንብ እስከሚበስልልኝ ድረስ ጠብቃለሁ። አሁን ከበሰለ በኋላ ጋዙን አጥፍቼ ከድኜ ያስቀምጠዋለሁ ማለት ነው። በንጋታው ነው የምንደባልቀው። እንደዚህ ከሰራችሁት በቃ ምንም ሳትቸገሩ ቆንጆ እንጀራ መጋገር ትችላላችሁ። ይኸውላችሁ እንደዚህ ሆኖ ደርሶልኛል። አሁን ጋዙን አጥፍቼ ለነገ ጠዋት
መተዋለሁ። ዛሬ በእኛው ማታ ነው ያለው። አሁን ይኸውላችሁ ሊጡ አብሲቱ ማለት ነው ይሄንን ይመስላል። አሁን በደንብ አርቄ ደባልቄ ምን አረገዋለሁ ማለት ነው አመታውና ለአንድ ለአራት ለአምስት ሰዓት የሚሆን አቆየዋለሁ ማለት ነው። ይኸውላችሁ እዚህ ጋር አለ ሊጡ ማለት ነው። በደንብ አርጌ አማስዬ ያኛውን ደባልቄ ብሌንድ አድርገዋለሁ ማለት ነው። አብራችሁን ቆዩ እስከ መጨረሻው ድረስ። አሁን ይኸውላችሁ ሊጡን ሳስገባው እንዴት ወፍራም እንደሆነ ታዩታላችሁ። ትናንትና ስላረኩት ማለት ነው። አሁን በደንብ አድርጎ መዋሃድ አለ። ለአንድ ለአምስት ደቂቃ የሚሆን ብሌንድ አድርጉት። ከዛ ከድረን እናስቀምጠዋለን። የሚበቃውን ውሃ ጨምራችሁ ተውት። በደንብ አድርጋችሁ ምቱት እስከሚደባለቅ ድረስ። በጣም እንዳታቀጥኑት ደግሞ ስትመቱት። ቆንጆ ነው የሚሆነው እኔ ውጤት እስከማገኝበት ድረስ። ያ ሁልጊዜ ውጤት የሆነ ነገር ለሰው ይዘህ ስትመጣ በተለይ ቀይ ጤፍ ብዙ ሰው ነው የሚቸገረው፣ እና አንዳንድ ጊዜ ቀይ ጤፍ ነው ብቻ የምንጋግረው ምናምን ምን ይሻላል ምናምን ይላል አንዳንድ ሰው። እና ለአንድ እንደነሱም ሰዎች ቀይ ጤፍ ብቻ ለሚጋግሩ ይሄኛው መፍትሄ ነው ብዬ ስላመንኩ ለአንድ ለሁለት ሰው ከጠቀመ ራሱ ይሄ ራሱ ትልቅ ነገር ነው። ምክንያቱም አንድ ሰው ሁለት ሰው ከተጠቀመበት እሱ ራሱ ሁልጊዜ መቼም አንድ ነገር ስንሰራ ሰው እንዲጠቀምበት ነው የምንሰራው። እና አሁን እንዲህ አድርገን በደንብ አድርገን መተን ለአንድ ለአምስት ደቂቃ በደንብ እስኪዋሃድልን ድረስ እንደዚህ አድርገን እናስቀምጠዋለን ማለት ነው። ራሱ ከዛ በኋላ ይቦካል። በቃ ልክ ነገር ቤት እንጀራ ይቦካል። ከዛ መጋገር ብቻ ነው። ሞክሩት። እኔ 100% እርግጠኛ ነኝ ካላቀጠናችሁት፣ በጣም ካልቀጠነ አያስቸግርም። እንጀራው ለስላሳ ነው፣ ትወዱታላችሁ። ሞክሩትና ውጤቱን ንገሩኝ። ሼር አድርጉት፣ ቪዲዮውን ለሁሉ ሰው ሼር አድርጉት። እንደዚህ አድርጋችሁ ጋግሩት። ይህንን የነገረች ሬሴፒ በጣም አመሰግናታለሁ። እንደዚህ አድርገሽ ጋግሪ ብላ ውጤት አግኝቼበታለሁ። እናንተም ደግሞ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ማታ ነገ ልትጋግሩ ማታ አብሲት አድርጋችሁ አሳጥራችሁ አያችሁት። እንደዚህ ስትመቱት አረፋ ይሆናል ማለት ነው። አሁን በደንብ አድርጌ አዋህጄ እስቀምጠዋለሁ ማለት ነው። ከቦካል ይቦካል። ከዛ አብረን ውጤቱን እናያለን። እስከ መጨረሻ ድረስ ተከታተሉ። እንጀራው እንዲህ ቆንጆ እንደሚሆን ታዩታላችሁ። የሚበቃችሁን ያህል አድርጋችሁ ብቻ ማታ ብቻ ነው አብሲት የምናረገው ማለት ነው። ለጠዋት ቀዝቅዞ ያድራል። ከዛ እንደዛ አድርጋችሁ ኤኒ ታይም ሲቦካላችሁ መጋገር ትችላላችሁ። ይሆላችሁ ሊጡ ይሄንን ነው የሚመስለው። አሁን እንደዚህ አድርጌ መትቼዋለሁ ማለት ነው። አሁን ክድና አድርጌ አስቀምጠዋለሁ እስከሚቦካልኝ ድረስ። ከቦካልኝ በኋላ እንገናኛለን ማለት ነው። አሁን ሊጡን እናየዋለን። ይኸውላችሁ ይህንን ነው የሚመስለው። ልክ አይን አይን አውጥቷል ያለው እንደዚህ ነው የሚመስለው። አሁን ምጣዱ ለኩሽ እንጀራውን ጋግራለሁ ማለት ነው። ውጤቱን አብረን እናያለን ማለት ነው። ቆንጆ ነው የሚሆነው። እንደዚህ አድርጉና ሞክሩት። ያው እንደምትጠቀሙበት እርግጠኛ ነኝ። ይህንን ይዤላችሁ የመጣሁት ውጤት አግኝቼበት ነው። ቆንጆ እንጀራ፣ ለስላሳ እንጀራ ነው የሚወጣው። በተለይ ቀይ ጤፍ ብቻ መጋገር ለምትፈልጉ አሁን የምጠቀመው
300 አካባቢ ነው መጠቀመውና አንዳንድ ጊዜ ከ200 95 እስከ 305 ባለው መካከለ ነው ምጣዴን መለኩሰው ማለት ነው። አንዳንድ ጊዜ ተለኩሱት ወደ ላይና ወደ ታች ይላል ቁጥሩ ማለት ነው። አሁን እንደዚህ አርኬ ለኩሽዋለሁ ያለውት ማለት ነው። አሁን ግሩልኛል እንጀራው ውጤቱን አብረን እናያለን ማለት ነው። እንደምትወዱት እርግጠኛ ነኝ። ሰብስክራይብ ላደረጋችሁ ሁሉ ግን በዚህ መካከል በጣም አመሰግናለሁ። ቴንክ ዩ እግዚአብሔር ይስጥልኝ። በያላችሁበት ባይኔ ባላቃችሁም ግን ለሁላችሁም ሰላም ብያችኋለሁ። ይወላችሁ ምጣዱ ላይ ራሱ እያለ አይኑ እንዴት እንደሚያምር እዩት። ይሄንን ነው የሚመስለው። ያው ብዙ አልጋግርም እንዳልኳችሁ ትንሽ ለእናንተ እንድታዩት ብዬ ነው ይዤላችሁ የመጣሁት። ሌላ ጊዜ ደግሞ በነጩ ጤፍ ደግሞ እንዴት እንደሚወጣ ደግሞ አሳያችኋለሁ። ይኸውላችሁ ይህንን ይመስላል። በጣም ለስላሳ ነው እንጀራው። ልነካውም አልችልም። እንጀራ በእጃችሁ አትንኩ። እንጀራ በእጃችሁ ከተንካችሁት ይበላሻል። አያችሁት እንጀራው እንዴት እንደሚሆን ማለት ነው። ይህንን ነው የሚመስለው እንጀራችን። በጣም ቆንጆ ነው። ሼር አድርጉት። በተለይ ጥቁር ጤፍ ብቻ ለሚጋግሩ ሰዎች መፍትሄው ይሄው ይሄ ብቻ ነው። ምክንያቱም ብዙ ሰው ቀይ ጤፍ ሳይሆን ነጩ ጤፍ ራሱ ስንት ጊዜ ተደፍቷል አሜሪካ፣ እምቢ ያለው ሰው ማለት ነው። ብቻውን አልወጣም ማለን ምናምን እያሉ አንዳንድ ጊዜ ደግሞ ስንት ደግሞ ባለሙያ ሴቶች ዩቲዩብ ላይ ያልወጡ ሆነው ነው እንጂ ስንት ደግሞ ቆንጆ እንጀራ የሚጋግሩ በየቤታቸው አሉ ማለት ነው። አንድ ጊዜ ያውም በቆሎ ተደርጎ ነበር የሚጋግረው። አብሲት ሲያደርጉ በቆሎ ምናምን አድርገው ነበር የሚጋግሩት። ነው የስንዴ ዱቄቱን አድርገው ስለሚጋግሩ ስንዴ ዱቄቱ እንጀራውን ያሳምረው ነበር። ይሄ ግን ይኸውላችሁ ቀይ ጤፍ እንጀራ ነው። ይሄንን ነው የሚመስለው። በመሀል ሁሉንም የምቆርጠው አንዳንዱ ምንድን ነው ቪዲዮ በጣም ደግሞ ሲንዛዛ ደግሞ ይረዝምና እንዳይሰለቻችሁ ብዬ ነው። ይኸውላችሁ ወይ ታጠፈ እንጀራ እንግዳ ሊመጣ ነው የሚባለው እኛ ሀገር። አሁን እንደዚህ አድርገን ቆንጆ እንጀራ መጋገር እንችላለን ማለት ነው። እንደዚህ አድርግና ሞክሩት። ቆንጆ እንጀራ ጋግራችሁ ብሉ። እንጀራ ቀይ ጤፍ ብቻ ለሚያምራችሁ፣ ነጭም ለሚያምራችሁ ሁሉ እንደዚህ አድርጉና ጋግሩ። ውጤቱን ታዩታላችሁ። እንጀራ ደረቀብኝ ማለት ቀረ፣ ጥቁር ጤፍ አይወጣም ማለት ቀረ። እንደዚህ አድርጉና ጋግሩ። አንዳንድ ጊዜ ሁሉ ነገር እያደረን ነው የምንማረው ማለት ነው። አንዳችን ከአንዳችን እየተማማርንበት ውጤት የምናገኝበት ማለት ነው። አንድ ጊዜ አንድ ሰው ሲናገር ምን አለ፣ ካልሞከራችሁ ውጤት አታገኙም ይላልና ስትሞክሩ ነው ውጤት የምታገኙበት። ዝም ብላችሁ ቁጭ ብላችሁ ውጤት አታገኙም። ውጤት ያገኙ ሰዎች ናቸው ውጤት ላይ ደረሱ ሲል ሰማሁት። እውነቱን ነው። አንድ የሆነ ፈላስፋም እንደዚሁ አንድ ጊዜ ሲሞክር አሁን ደግሞ ሁልጊዜ ስሞክረው ነው ውጤት የምናገኝበት፣ ሳሞክረው ግን ውጤቱን እናየው አንችልም። ውጤቱን ታዩት። እንጀራ መጋገር ለምትወዱ በተለይ በውጭ ዓለም ያላችሁ እንጀራ ለሚያስቸግራችሁ እንደዚህ አድርጉና ሞክሩት። እንጀራችሁን ቆንጆ እንጀራ ትጋግራላችሁ ማለት ነው። ይሄ ምንም ነገር አልተጨምረበትም። 100% ቀይ ጤፍ ነው። በዚህ ሀገር የሚሸጡት ቀይ ጤፍ ነው። እንደዚህ አድርጉና ጋግሩ። ይኸውላችሁ አንደኛው ታጠፈች ብኝና ለብቻው አረኳት። እኔ ስለታጠፈ ልነካው አልፈለግኩም በእጄ። ይኸው እንጀራ ይሄንን ነው የሚመስለው። ቆንጆ ነው። ውጤቱን ታዩታላችሁ።
እኔ ራሴ ይሄን ውጤቱን እስከማገኝ ድረስ ነው ይጄላችሁ እና ቱ ቪዲዮ መጣለው ያ ካሰብኩት እንኳን ቆይቻለሁ ግን ያው አንዳንድ ጊዜ ደግሞ እሱ ነገር አለመቻች እያለኝ እንትን አላለም ይሄ ነው እንግዲህ አሁን ግን ዛሬ ግን ተሳክቶልኛል እንደዚህ አርጉና ሞክሩት ውጤቱን ካያችሁ በኋላ ያን ጊዜ ታመሰግናላችሁ ማለት ነው አንዳንዴ በየቤቱ ስንት አይነት ባለሙያ እናቶች አሉ ያው እድሜ ለዩቲዩብ አሁን መቼም ዩቲዩብ ብዙ ነገር እንድንማርበት አድርጎ ነው ከተለያየ ሰው የተለያየ አይነት ሙያ የተለያየ አይነት ምክንያቱም ሙያ የምንማረው ከሰው ነው ከራሳችን አይደለም ሁሉም ሰው ከሰው ነው አንድ ነገር የምንማረው ማለት ነው እና አሁንም እኔም እግዚአብሔርን አመሰግናለሁ ስለዚህ ቤተሰቤ ማለት ነው እንደዚህ ቆንጆ እንጀራ እንድጋግር ስለነገረችኝ በዚህ ሁኔታ ሞክሪው ብላ ውጤት ደግሞ ያለምንም ጥርጥር ያገኘሁበት ማለት ነው ያው አንዳንዴ አንዳንድ ሰው ቀይ ጤፍ ብቻ መጋገርም ይፈልጋል በተለይ ስኳር ያለባቸው ሰዎች ነጭ ነገር ምናምን መብላት የማይገባቸው እንደዚህ አድርጋችሁ ብትሞክሩት ውጤት ታዩበታላችሁ ማለት ነው አይደርቅም ምን አይልም አታበዙ ትንሽ ትንሽ እያደረጋችሁ እንደዚህ አድርጋችሁ መጋገር ትችላላችሁ ማለት ለስላሳ ነው የሚሆነው ታዩታላችሁ ስትሞክሩት ታዩታላችሁ ማለት ነው አይኑ ራሱ ምንም አያስቸግርም ማለት ነው በመጥበሻም ሞክሬዋለሁ ጋዝ ላይ ማለት ነው በመጥበሻም ጋግሬያቸዋለሁ ደስም ነው ውጤቱ ጥሩ ነው ማለት ነው ይሄ ምንድን ነው ከሁሉ በላይ ምንም ነገር አልጨመርኩበትም ጤፍ ብቻ ነው አንዳንድ ሰዎች ጤፍ ብቻ መጋገር የሚፈልጉ አሉ ቀይ ብቻ መጋገር የሚፈልጉ አሉ እንደዚህ አርጉና ሞክሩት ውጤት 100% አገኙበታላችሁ በትፈልጋለን ምጣድ እንኳን ባይኖራችሁ በመጥበሻ ብትጋግሩት ጋዝ ላይ በደንብ አርጎ ነው የሚወጣው ያው ብዙ ጊዜ አንዳንዴ ነው እንጂ በመጣድ እንደውም አልጋግረው ብዙ ጊዜ በመጥበሻ ነው መጋግረው ቶሎ ቶሎ ጋግራለሁ በመጥበሻ ማለት ነው አንዳንዴ ያው አብኩቼ ብዙ ከሆነብኝ ግማሹን ፍሪጅ ላይ ተወውና ተመልሼ ጋግረዋለሁ ራሱን አውጥት ታርጌ ትንሽ ሞቅ ሲል መልሼ ጋግረዋለሁ ምንም አይሆንም እየጋገርኩ እያለሁ ከበዛብኝ ፍሪጅ ላይ ነው ማስቀምጠው ቀንሼ ማለት ነው ከዛ በኋላ ሌላ ቀን ኤኒ ታይም ሲመቸኝ አውጥት ታርጌ ትኩስ እንጀራ ይሆንልኛል ማለት ነው አውጥቼ መጥበሻ ላይ ግግር ግግር ነው ማረገው ብዙ ጊዜ ማለት ነው እና አንዳንዴ እንደዛ መጠቀምም እንችላለን በመጥበሻ ምጣድ የሌላችሁ ከሆነ በመጥበሻ አብሲት አርገን ምናምን ካስቀመጥ ነው በኋላ በመጥበሻ የሚበቃንን ያህል እንጋግርና ግማሹን ፍሪጅ ላይ እናስቀምጠዋለን ከዛ ልንጋግረው ስንፈልግ አውጥተን አንድ 3 ሰዓት ቆይተን አንድ 2-3 ሰዓት ከቆየን በኋላ ብንጋግረው ምንም አይበላሽም እንጀራው ውሃ ምናምን ሳትጨምሩ ነው የምታስቀምጡት ውሃ ደግሞ ሲቀጥን ደግሞ ጤፍ መከራ ነው አይወጣም እና እንደሱ አድርጋችሁ ብትሞክሩትም ውጤቱ ሸጋና ቆንጆ ነው የሚሆነው ይህ እንጀራችን ይህንን ነው የሚመስለው እንደምትወዱት እርግጠኛ ነኝ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ነው ያው ከምጣዱ መውጣትም አያስቸግርም እኔ ራሴ ይገርመኛል እኮ በፊት አይወጣም ሲባል አሁን ግን እንደዚህ ሆኖ ወጥቷል ያለው አሁን እቺ መጨረሻ እንጀራዬ ናት የምጋግራት ያለው በሌላ ቪዲዮ እስከምንገናኝ ድረስ ለያላችሁ በለውላችሁ መልካምን እመኛላችኋለሁ እንደዚህ አርጉና እንጀራውን ጋግሩ ቆንጆ ውጤት ታገኙበታላችሁ ለሌላ ሰው ደግሞ እንዲደርስ ሼር ማድረጋችሁን አትርሱ ቴንኪው በጣም አመሰግናለሁ የሁላችሁ እንጀራችን ይህን ነው የሚመስለው ጨረሻ እንጀራ
ملكام كان بالليل فيديو سكمنك كان عند راس دانا والو.